ጤና ይስጥልኝ አባይ ቲቶር ተከታታዮች እንደምን አላችሁ? በዚህ ቻናል ለተማሪዎች ያስቸግራሉ የምላቸውን አንዳንድ ቶፒኮች አቀርባለሁ። ለዛሬ ይዤ የቀረብኩት 12ኛ ክፍል ቻፕተር 5 how to convert a galvanometer into a wide range ammeter and wide range voltmeter የሚሉ ቶፒኮችን ነው። ስለዚህ ጋልቫኖሜትርን ዲፋይን ከማድረግ እንጀምራለን። Galvanometer. Okay, what's a galvanometer? It is a special ammeter. Special ammeter. ከአሜትር የሚለየው ነገር በጣም ትንሽ ከረንት መለካቱ ነው። Galvanometer measures very small current. Very small current. ልክ እዚህ ጋር አናሎግ ምሳሌ ብናመጣ የእህል ሚዛን እና የወርቅ ሚዛን እንደማለት ነው። ለምሳሌ ትንሽ ግራም የሆነችን ወርቅ በእህል ሚዛን ላይ ብናስቀምጣት የእህል ሚዛኑ ሴንስ ላይ ያደርጋት ይችላል፣ ግን በወርቅ ሚዛን የሆነ ግራም ትመዝናለች ማለት ነው። ጋልቫኖሜትሩም እንደዚሁ ነው። በጣም ትንሽ የሆነን ከረንት ይለካልናል። ነገር ግን አሜትር ላይ ብናስቀምጠው ኖርማል አሜትር ላይ ያን ልኬት ላናገኝ እንችላለን፣ ወይም አሜትሩ 0 አምፔር ሊያነብልን ይችላል ማለት ነው። በሰርኪዩት ውስጥ የጋልቫኖሜትር ሲምቦል ሰርክል ሆኖ ልክ እንደዚህ ማለት ነው። ውስጡ ጂ ይጻፋል። this is a circuit symbol of a galvanometer። በሱ የሚያልፍ ከረንት አለ፣ የተፈቀደ የመጨረሻ ከረንት፣ እሱ አይኤፍኤስ ይባላል፣ ወይንም ሌላ ስምም አለው አይጂ ከረንት ስሩ ዘ ጋልቫኖሜትር። ጋልቫኖሜትር ደግሞ የሚሰራው ልክ አሜትርም ቮልትሜትርም ሁሉም የሚሰሩት ከጥቅል ሽቦ ስለሆነ ሬዚስታንስ አላቸው። ነገር ግን አሜትርና ጋልቫኖሜትር ሬዚስታንሳቸው ቢቻል አይዲያሊ 0 እንዲሆን ነው። ነገር ግን ይህን ማድረግ ስለማይቻል የሆነ ሬዚስታንስ ይኖራቸዋል። ስለዚህ የጋልቫኖሜትር ሬዚስታንስ አርጂ እንላለን ማለት ነው። አርጂ ስታንድስ ፎር ዋት? ሬዚስታንስ ኦፍ ዘ ጋልቫኖሜትር። አሁን የመጀመሪያውን ቶፒካችን how to convert a galvanometer into a wide range ammeter። ብዙ የሚለካ አሜትር እንዴት እናደርገዋለን ነው። a wide range ammeter እንዴት ወደ ዋይድ ሬንጅ አሜትር እንቀይራለን? ይሄን እናያለን። መጀመሪያ ጋልቫኖሜትር እንስላለን። this is galvanometer and let's write symbol G over this circle, and this is a circuit symbol of the galvanometer. okay አሁን በዚህ የተፈቀደች ከረንት አለች። እሷን ማን ያልናት? ቅድም እዚህ ጋር ፉል ስኬል ከረንት አይ ፉል ስኬል የመጨረሻ ጋልቫኖሜትሩ ሊያነበው የሚችለው እንደማለት ነው። ፉል ስኬል ለምሳሌ እዚህ ጋር አሁን አናሎግ የሆነ ጋልቫኖሜትር ብንስል 1 0 1 2 3 ኦኬ እስከ 5 እናድርገው 4 5። ስለዚህ እቺ ፖይንተር የመጨረሻውን ቁጥር የምታነብ ከሆነ የጋልቫኖሜትር በሚሊ አምፔር ቢሆን እቺ 5 ፉል ስኬል ዲፍሌክሽን ከረንት ናት ማለት ነው፣ እቺ ፖይንተር የምታነባት። ስለዚህ ለምሳሌ እዚህ ጋር የመጨረሻ የሚያነብልን 5 ሚሊ አምፔር ከሆነ ወደ ሚሊዮን ወደ ኤስአይ ስንቀይረው 0.0005 አምፔር ይሆን እንበል። ነገር ግን እኛ የምንፈልገው 10 አምፔር ከረንት በዚህ ቢመጣ፣ ከዚህ 10 አምፔር የሆነ ከረንት ቢመጣ ከዚህ ጋልቫኖሜትር ጋር ይሄን 10 አምፔር አናገናኝም፣ ምክንያቱም ይቃጠልብናል። ስለዚህ ሌላ ብራንች እንሰራለን። በዚህ ሌላ ብራንች፣ ከዛ ይሄን ብራንች ከሬዚስተር እንጨምርበታለን። this resistor which is
connected in parallel with the galvanometer is called shunt resistor and denoted by RSH. RSH ማለት ሸንት ሬዚስተር ማለት ነው። ሸንት ሬዚስተር ስለዚህ አሁን እቺ የምትመለከቷት ነገር በአንድ ላይ እንደምን አክት አደረገች ማለት ነው። እቺ እንደ አሜተር እንደ አሜተር አክት አደረገች ማለት ነው። it acts as an ammeter። ስለዚህ ጋልቫኖሜትር እንዴት ወደ አሜተር ይቀየራል ስትባሉ we have to connect the galvanometer with this shunt resistor ማለት ነው። ስለዚህ አሁን ማገናኘት እንችላለን። ምክንያቱም በዚህ ሌላ ብራንች ስለሰራን ይሄን ከረንት አይ ብንበለው ይሄን 10 አምፒር በዚህ የሚመጣው ከረንት በሸንት ሬዚስተሩ የሚመጣው ከረንት ከአይ ማክሱ ላይ ማንን እንቀንሰዋለን? አይ ፉል ስኬል እንቀንሳለን ማለት ነው። አሁን ይሄ በጋልቫኖሜትሩ የሆነ ሬዚስታንስ የራሱ ሬዚስታንስ ስላለው ይሄ ጋልቫኖሜትር እዚህ ጋርም ሸንት ሬዚስተር ስላለ ስለዚህ ሁለት ቮልቴጅ ድሮፖች አሉ ማለት ነው። አንድ ስሩ ዘ ጋልቫኖሜትር፣ አንድ ስሩ ዘ ሸንት ሬዚስተር። ስለዚህ እነዚህ ሁለት ቮልቴጆች የጋልቫኖሜትሩ ቮልቴጅ እና የሸንት ሬዚስተሩ ቮልቴጅ ፓራለል ስለሆኑ እኩል እናደርጋቸዋለን። ዘ ቮልቴጅ ድሮፕ አክሮስ ዘ ጋልቫኖሜትር ኢዝ ኢኳል ቱ ዘ ቮልቴጅ ድሮፕ አክሮስ ዘ ሸንት ሬዚስተር። ስለዚህ the voltage across the galvanometer is current through the galvanometer times resistance of the galvanometer is equal to voltage shunt ማለት በሸንት ሬዚስተሩ ድሮፕ የሚያደርገው ፖቴንሻል ዲፈረንስ ማለት ነው። therefore this shunt voltage is equal to current through the shunt resistor ሸንት የሚባል ከረንት የለም the current that passes through the shunt resistor ለማለት ነው times R shunt ያው V is equal to IR የሚለውን የኦምስ ሎው ነው አፕላይ ያደረግነው። ከረንት ስሩ ዘ ጋልቫኖሜትር ሌላም ስም አለው። ማን ነው ስሙ? ዘ ከረንት ስሩ ፉል ስኬል ዲፍሌክሽን ማለት ነው። ስለዚህ ይሄን ከረንት ስሩ ዘ ጋልቫኖሜትርን አይ ፉል ስኬል ማለት እንችላለን። አይ ፉል ስኬል ሲባዛ በሬዚስታንስ ኦፍ ዘ ጋልቫኖሜትር is equal to አይ ሸንት ምንለው ይሄ አይ ሸንት ምንለው ይሄንን ነው ከአይ ማክስ ማይነስ አይ ፉል ስኬል የሆነውን ስለዚህ አይ ሸንት ማለት ከማክሲመም ከረንቱ ላይ ማንን መቀነስ ነው? ፉል ስኬሉን መቀነስ አይ ፉል ስኬል ማለት ነው። ሲባዛ በዚህ አር ሸንት። ስለዚህ ይሄን አር ሸንት የፎርሙላው ባለቤት ብናደርግ ሌትስ ሜክ ዚስ አር ሸንት ሳብጀክት ኦፍ ዘ ኢኩዌሽን። therefore what is አር ሸንት? አር ሸንት is equal to አር ሸንት is equal to አይ ፉል ስኬል ሲባዛ በሬዚስታንስ ኦፍ ዘ ጋልቫኖሜትር ኦቨር አይ ማክስ ማይነስ አይ ፉል ስኬል ታደርጋላችሁ ማለት ነው። ስለዚህ ጨረስን። this is how to calculate the shunt resistance of this device which is converted from galvanometer to ammeter። እንግዲህ እዚህ ጋር ጋልቫኖሜትር እንዴት ወደ ዋይድ ሬንጅ አሜተር ይቀየራል ስትባሉ we have to connect a resistor in parallel with the galvanometer ነው ማለት ነው። ስለዚህ አር ሸንት ፕላስ ጋልቫኖሜትር is equal to አሜተር ነው ማለት ነው። ኦኬ ሌላ ቀጣይ ሁለተኛውን ኬዝ እናያለን። ሁለተኛው ኬዝ how to convert a galvanometer into a wide range ammeter, voltmeter። አሁን ደግሞ ወደ ቮልት ሜትር እንዴት እንቀይራለን ነው። ያው የቅድሙን ስዕል እንስላለን፣ ጋልቫኖሜትር እንስላለን። ይህን ጋልቫኖሜትር ከሳልን በኋላ እስከ 10 ቮልት ድረስ የሚለካ ቮልት ሜትር እንዴት ኮንስትራክት እናደርጋለን ነው።
ስለዚህ አሁን እዚህ ጋር 10 ቮልት ቢኖር if we have 10 volt here, እዚህ ጋር የቅድሞችን ቫልዩዎች ብናስቀምጥ let's assume this is the resistance of the galvanometer is 40 ohm and I full scale 0.005 አምፔር። ስለዚህ በቮልቴጅ ድሮፕ የሚያደርገውን ጋልቫኖሜትር ብንፈልግ ሁለቱም ማባዛት ነው። ስለዚህ አይጂ ታይምስ አይ ፉል ስኬል እናደርጋለን። ስለዚህ ቪጂ እነዚያን ሁለት ቁጥሮች ስናባዛቸው 40 ሲባዛ በ5 1/1000 ቮልት እናደርገዋለን። ስለዚህ ቪጂ ኢዝ ኢኳል ቱ ይሄ በዚህ ይጠፋል 4 ጊዜ 5 20 ነው። 20 ኦቨር 100 ማለት 0.2 ቮልት ይሆናል ማለት ነው። ስለዚህ ይህ ጋልቫኖሜትር ድሮፕ ሊያደርገው የሚችለው ቮልት 0.2 ቮልት ነው። ስለዚህ ሌላ ሬዚስተር ያስፈልገናል ማለት ነው። ስንቱን ድሮፕ እንዲያደርግ እንግዲህ 10 ቮልት ነው እዚህ ጋር ያለን፣ 0.2 ቮልት እዚህ ጋር ያለን። ስለዚህ 9.8 ቮልት ድሮፕ የሚያደርግበት ሬዚስተር ያስፈልገናል። therefore we have to connect a resistor in series with the galvanometer. therefore we call this resistor R series እንላለን። አሁን ማገናኘት እንችላለን፣ ምክንያቱም እዚህ ጋር R series ላይ 9.8 ቮልት ድሮፕ ያደርግልናል። ስለዚህ አሁን ምን ሰራን ማለት ነው? we have constructed a voltmeter። ስለዚህ ቮልትሜትሯ የትኛዋ ነች? አሁን በትክክል እንደ ቮልትሜትር አክት የሚያደርግ የቱ ነው ስትባሉ ይሄ ነው ማለት ነው። this one acts as a voltmeter። ምንና ምን? resistor in series plus galvanometer is equal to voltmeter። አሁን ኢኩዌሽኖችን ድራይቭ እናደርጋለን። በጣም ቀላል ነው። ቮልቴጅ በፓራላል ይሄ ቶታል ቮልቴጅ ቢሆን ማክሲመም ቮልቴጃችን ቢሆን ይሄኛው ይሄ ቮልቴጅ የማንና የማን ድምር ነው? this is the voltage drop across the series resistor and this is the voltage drop across the galvanometer። ስለዚህ ቮልቴጅ በሲሪየስ መደመር ነው። ቶታል ቮልቴጅ is equal to voltage across the galvanometer times plus the voltage across the series resistor. This implies voltage maximum voltage is equal to what's the voltage across the galvanometer? The voltage across the galvanometer is current through the galvanometer times resistance of the galvanometer plus V series ማለት ያው ሲሪየስ ስለሆነ ሁሉም መስመሩ ሲሪየስ ስለሆነ በጋልቫኖሜትሩም በሲሪየስ ሬዚስተሩም የሚያልፈው ከረንት ፉል ስኬል ዲፍሌክሽን ከረንት ስለሆነ አይጂ እንለዋለን። ይሄንም ታይምስ አር ሲሪየስ ማለት ነው። therefore አይጂ ኢዝ ኮንስታንት። አሁን አይጂን አይ ፉል ስኬል ማለት እንችላለን። ስለዚህ እነዚህ ኮመን ፋክተር ሆነው ይወጣሉ። therefore the maximum voltage is equal to አይ ፉል ስኬል ኦር አይጂ። ዶንት ፎርጌት አይጂ ማለት ማን ነው? አይ ፉል ስኬል ማለት ነው። አይጂ ማለት አይ ፉል ስኬል ነው። ስለዚህ አይ ፉል ስኬልን ኮመን ፋክተር ታወጣላችሁ። ወይንም ይሄን አር ሲሪየስን ሳብጀክት ለማድረግ እንዲመቸን ኮመን ፋክተሩን እንተወውና አይ ፉል ስኬል ሲባዛ ሬዚስታንስ ኦፍ ዘ ጋልቫኖሜትር እስኪ ሬዚስታንስ ኦፍ ዘ አር ሲሪየስን ሳብጀክት ለማድረግ ቪ ማይነስ አይ ፉል ስኬል ታይምስ አርጂ። ይሄንን ተርም ነው ወደ ግራ የወሰድኩት። እዚህ ኳልቱ አይ ፉል ስኬል ያልኩት ይሄን ጋልቫኖሜትር ከረንት ነው ሲባዛ አር ሲሪየስ ማለት ነው። ስለዚህ አሁን የምንፈልገው አር ሲሪየስ ነው። therefore what is አር ሲሪየስ? አር ሲሪየስ is equal to ቪ ማክስ ማይነስ አይ ፉል ስኬል ሲባዛ በአርጂ ኦቨር አይ ፉል ስኬል this is
how we can derive the resistor which is connected in series with the galvanometer። ስለዚህ እንዳጠቃላይ ሳመራይዝ ስናደርግ አር ሲሪየስ ፕላስ ጋልቫኖሜትር አር ሲሪየስ ፕላስ ጋልቫኖሜትር እዚህ ኳልቱ ቮልት ሜትር ነው ቮልት ሜትር ኤንድ አር ሸንት ፕላስ ጋልቫኖሜትር ጊቭስ አስ አሜትር ዚስ ኢዝ አር ሸንት። ይሄ እንደ አሜትር አክት ያደርጋል ማለት ነው እንደ አሜትር። አር ሲሪየስ መስት ቢ ቬሪ ስሞል ዚስ ሲሪየስ ሬዚስተር መስት ቢ ቬሪ ስሞል ቬሪ ላርጅ ይሄኛው ደግሞ አር ሸንት ቬሪ ስሞል። ለምንድነው ሸንት ሬዚስታንስ ቬሪ ስሞል የሚሆነው? ትልቅ ከረንት ማስተላለፍ ስላለበት ነው። እዚህ ጋር ደግሞ አር ሲሪየስ ቬሪ ላርጅ መሆን ያለበት ብዙ ቮልቴጅ ድሮፕ እንዲያደርግ ነው። ኦኬ እስኪ አሁን አንድ ኤግዛምፕል እንስራና ሌሰናችን እናጠቃልላለን ማለት ነው። መጽሐፋችሁ ላይ ያለ አንድ ኤግዛምፕል ኤክሰርሳይዝ አለ፣ እሱን እንለማመዳለን ማለት ነው። እንግዲህ እዚህ ጋር እንደምታዩት የጋልቫኖሜትር this galvanometer has resistance of 40 ohm። resistance of the galvanometer ስንት ነው? 40 ኦhm። ጊቭኖችን እያወጣው ነው። and is a 3 ሚሊ አምፒር ፉል ስኬል ዲፍሌክሽን። ስለዚህ አይ ፉል ስኬል ስንት ይሆናል? 3 ሚሊ አምፒር ወይም 0.003 አምፒር ማለት ነው። ሚሊ ማለት 1000ኛ ማለት ነው። ፉል ስኬል ዲፍሌክሽን how would you modify it to act as from 0 to 5 አምፒር አሜትር ማለት ነው። ስለዚህ አይ ማክስ ማን ነው? አይ ማክስ 5 ሚሊ አምፒር 5 አምፒር ነው። ስለዚህ how would you modify ማለት ሸንት ሬዚስታንሱ ስንት ይሁን እንደማለት ነው። ስለዚህ እዚህ ጋር እንደምትመለከቱት እዚህ ጋር የጋልቫኖሜትር ቮልቴጅ እና የሸንት ሬዚስታንሱ ቮልቴጅ እኩል ናቸው። እሱን እኩል እናደርጋለን። ቮልቴጅ ስሩ ዘ ጋልቫኖሜትር ኢዝ ኢኳል ቱ ቮልቴጅ ስሩ ዘ ሸንት ሬዚስተር። ስለዚህ አይጂ ታይምስ አርጂ ኢዝ ኢኳል ቱ አይ ሸንት ታይምስ አር ሸንት ማለት ነው። ስለዚህ ዋትስ አር ሸንት ኢዝ ኢኳል ቱ አይጂ ታይምስ አርጂ በቀላሉ ድራይቭ ማድረግ ትችላላችሁ ኦቨር አይ ሸንት ማለት ነው። therefore just let's substitute the given numerical values inside this expression. R shunt is equal to what is IG ማለት ያው I full scale ማለት ነው። ስለዚህ 3 times 10 to the power of -3 አምፒር times RG resistance of the galvanometer ይሄ ነው 40 ኦhm 40 over I shunt ማለት ማን ነው? ከአይ ማክሱ ላይ አይ ፉል ስኬል ስንቀንስ በዛ በብራንቹ የሚሄደው ከረንት ማለት ነው። ስለዚህ ስንት ይሆናል? 5 አምፒር ሲቀነስ 0.003 አምፒር አይ ቲንክ 4.997 አምፒር ይሆናል። ስለዚህ እዚህ ጋር ኦቨር 4.997 አምፒር ይሆናል ማለት ነው። ስለዚህ ዋትስ አር ሸንት is equal to 3 times 40 120 3 times 40 120 times 10 to the power of -3 over 4.997. okay, let's divide this 120 divided by 4.997 it gives us 24 times 10 to the power of -3 ማለት ነው። therefore R shunt is equal to 24 times 10 to the power of -3 አምፒር ወይም R shunt is equal to 0.024 አምፒር እንደዚህ ይመጣል። ስለዚህ አሁን እዚህ ጋር አንደርስታንድ ማድረግ ያለባቸው ሸንት ሬዚስታንስ በጣም ትንሽ መሆኑን ነው። 0.0024 አምፒር ኢዝ ቬሪ ስሞል። ኦኬ የሁለተኛውን ጥያቄ እንሰራለን። እዚህ ጋር
የሁለተኛው ጥያቄ ደግሞ ምንድን ነው? ዘ ጋልቫኖሜትር ዲስክራይብድ ኢን ዘ አባብ ኩዌሽን ቫሊዎችን እናስገባለን። በአጭሩ ከ0 እስከ 5 ቮልት የሚለካ ቮልት ሜትር እንዴት ኮንስትራክት እናደርጋለን ነው ኤ ጥያቄ። when the voltmeter is connected to a 5 volt supply how great a current will need to flow through it ነው። ያው 5 ቮልትም አገናኘ ነው፣ ሌላም አደረግን። ያው ከፉል ስኬል ዲፍሌክሽን ከረንት የተለየ ነገር ማለት ስለሌለበት የዚህን መልስ እዚሁ ላይ መልሰን እንሄዳለን። 3 ሚሊ አምፔር ነው፣ እዚህ ጋር 3 ሚሊ አምፔር ነው። ቢን እንሰራለን። ዋት መስት ቢ ዘ ሬዚስታንስ ቢ ቢትዊን ዘ ተርሚናልስ ኦፍ ዘ ቮልት ሜትር ፎር ዛት ቱ ሃፕን ነው የሚለው። ቢትዊን ዘ ተርሚናልስ ኦፍ ዘ ቮልት ሜትር ነው የሚለው። ስለዚህ ሸንቱን ሲሪየስ ሬዚስታንሱን እና የጋልቫኖሜትሩን እንደምራለን። ስለዚህ we have to find the series resistance። እንግዲህ ሁለተኛውን ቢ ነው። therefore let's say this is R series and this is a galvanometer። እዚህ ጋር እስከ 5 ቮልት ድረስ የሚለካ ማለት ነው። ስለዚህ ቮልቴጅ አክሮስ ዘ ጋልቫኖሜትር ፕላስ ቮልቴጅ አክሮስ ዘ ሸንት ሬዚስተር is equal to 5 ቮልት ማለት ነው። what the voltage drop across the galvanometer current through the galvanometer times resistance of the galvanometer plus V not V shunt, it is V series, clear? not V shunt, it is V series. ስለዚህ አይ ሲሪየስ ያው አይ ጋልቫኖሜትር አይ ሲሪየስ አንድ መስመር ስላለው አይጂ ማለት እንችላለን ታይምስ አር ሲሪየስ እዚህ ኳልቱ 5 ቮልት ማለት ነው። ስለዚህ አይጂን ኮመን ፋክተር እናደርገዋለን ወይንም 5 ቮልት ማይነስ አይጂ አርጂ እዚህ ኳልቱ አይጂ ታይምስ አር ሲሪየስ ማለት ነው። ስለዚህ ሁለቱንም ለአይጂ ስናካፍለው ይሄንም ለአይጂ ስናካፍለው ይሄ አይጂ በአይጂ ይጠፋል። therefore what's R series ይሄ ማለት ነው። እዚህ ኳልቱ ቁጥሮችን አስገቧቸው 5 let me bring it here. this implies R series is equal to 5 ማይነስ አይጂ ማለት 3 times 10 the power of minus 3 times RG where is RG? it is 40 ohm. RG is 40 ሁሉም በኤስአይ ዩኒት ስለሆነ ማይነስ አይጂ አሁንም 35 ማይነስ አይጂ አርጂ ሚን ጽፌዋለሁኝ። ስለዚህ እናጠፋለን። ኦቨር አይጂ አይጂ 3 ታይምስ 10 ዘ ፓወር ኦፍ ማይነስ 3 ዘን ኦም እንላለን ማለት ነው። therefore what is R series? R series is equal to 3 times 4 120 therefore 5 minus 0.12 ምክንያቱም 120 ታይምስ 10 ዘ ፓወር ኦፍ ማይነስ 3 ማለት 121 ሺኛ ማለት ነው። 0.12 ነው የሚሆነው። ስለዚህ ኦቨር 0.003 ኦም therefore R series is equal to 5 minus 0.12 okay divided by 0.003 it gives us 1626.6 or 1627 ኦም። ስለዚህ ጋር አንደርስታንድ ማድረግ ያለባችሁ አር ሲሪየስ በጣም ትልቅ መሆኑን ነው። አር ሲሪየስ is a very large resistance. it is very large. this series resistance is always very large and this R shunt or R parallel is very
ስሞል ዚስ አር ሸንት ኢዝ ቬሪ ስሞል። ስለዚህ ጋልቫኖሜትር እንዴት ወደ አሜትር ይቀየራል ስትባሉ ሸንት ሬዚስታንስ ማገናኘት ነው ከጋልቫኖሜትር ጋር ወይም ፓራለል ሬዚስታንስ። አንዳንድ ጊዜ ሸንት ሬዚስተር ኢንሲሪየስ የሚሉ አሉ። ያ ስህተት ነው። ዊ ሃቭ ቱ ኮኔክት የሸንት ሬዚስተር ኢንሲሪየስ አይባልም። ምክንያቱም ሸንት የሚለው ቃል ሊትራሊ ፓራላል እንደማለት ነው ማለት ነው። ኦኬ ለዛሬ በዚህ እናበቃለን። ቀጣይ ሌሎችን ቶፒኮች ይዘን እንቀርባለን። እናመሰግናለን።